ወጣት ባላሎኝ ከዚሁ ካራካ ነው የመጣሁት እና ጌታ ድንቅ ነው ያደረገልኝ ክብር ለኢየሱስ ይሁን ኢየሱስ ጌታ ነው አሜን እኔ ግፍት የሚባለውን በሽታ አላቅም ነበር በፊት በጆሮዬ ነበር የሚሰማው ግን አንድ ቀን የሆነ ብርድ ብርድ ሲለኝ በቃ ታናሽ ወንድሜ ልጅ እስቲ ክሊኒክ ደርሰን እንምጣ ብዬ እዛው ራሴን ሳትኩ እና ሚገርማችሁ ነገር እዛው ራሴን መሳተን ነው ማቆ ከ15 ቀን በኋላ እዚ ጌስት ሃውስ ሶዶ ራሴን ማግኘቴን ነው ማቆ መሃል ላይ ብዙ አራርጦኛሉ ብዙ ሆስፒታል አስገብቶኛሉ ያው ስንት እንዳወጡ ስንት እንዳደረጉ ብራዘር ያለ እዚ ታላቅ ወንድሜ ለምስክርነት ከተፈለገ መጻፍ ግን ስለ መዳኑን በሰውነቱ አረጋገጠች አይደለም ይለው ስለዚህ እኔም በራሴ ለእናንተ ለምስክርላችሁ ብዬ ነው እንጂ እሱ ቢናገር ያምር ነበር እና ጌታ ረድቶናል እናቴም ቤተሰቤ አገር ጎረቤትም ጭምር በጣም ሀዘን ባዘን ሆኖ ነበር ጌታ ግን ሁላችንም አስቆናል ሃሌሉያ ለጌታ ክብር ደስ ያለው ሰው ለታ ጭብጨባ ከዚህ በላይ ከፍ አርጉ እና ያውን ግፍት እንዴት ያዝ እንዴት ይሁን አላቅም ነበር አሁን ከዛን ወዲ ክንንም ቢሆን ያው ያክምን ነገር ታቃላችሁ እሱ ለራሱ የተሰጠውን እንትን ነው የሚሰራውና ግፍት ያለው ባህሪ ክንኒ አይቆምም አሉ እስከ መቼ እስከ እድሜልክ ምናምን ያው እስከ እድሜት ይሄዳል አሉ ጌታውን እንደዚህ ነው የሚቀጥለው ይላል መሃል ላይ ለማቆምም ሞክሬ ነበር ክንኑን ሳቆምም በሽታው ነው ምንም የሚሰማኝ ነገር የለም ግን መሃል ላይ የሆነ ሰዎች አክም አንዳንድ ሰፈር ላይ ያሉ አክሞች እና ደግሞ ወንድሞችም የበሽታውንም ባህሪ ሲላዩ እኔም አይምሮዬን ሲቼ ብዙ ነገር ሲላዩብኝ ክንኑን ሳቆም የሚሞት ነው የሚመስላቸው አላመኑም እነሱ እኔ ክንኑን አምኛለሁ እኔ ራሴን እና የባሪያውን አገልጋዩን ጸጋ በፊትም ስለማቅ በሰዎች ስለማይ እንደሚፈወስ አምን ነበር አምኛለሁ እንደተፈወስኩም ግን ግፍትን ባል ነገር ክንና አይቆምም እንዴት አቆማለ ያሉኝ ሲያስፈራሩኝ ክንናው ጀመር እሱንም ከአገልጋዩ ጋር እናጋግራለሁ ውሸት ከሆነ ግን ወንድም እዚህ አለ ታላቀ እሱ ባፉን ቢመሰከር ደስ ይለኛል እኔ ግን ተፈውሻለሁ ለጌታ ክብር ደስ ያለው ሰው ለታ ጭብጨባ ሃሌሉያ ደቪዬ እሱ ራሱን ስቶ ነበርና ማቢ ወንድሙን ጥራው እስቲ አንዴ ወንድሙናስ ለጌታ ክብር ደስ ያለው ሰው ለታ ጭብጨባ ያመጣል ይሆነውን ባጭር ተናገር እስኪ አንተ ደስ ያለው ሰው ለጌታ ክብር እግዚአብሔር ይመስገን ያው ወንድሜ 17 ቀን ሙሉ የካቲት 4 ላይ ነው የወደቀው እኔ ስራ ቦታ ነበርኩ እሱ ወድቋል የተባለው ነገር ሰማውና ከስራ ማውጣት ስለማይቻል እኔ ጋር አምጡ ክሊኒክ አለ አጠገባችን ላይ ክሊኒክ አምጡ አልኩት አመጡና ግሉኮስ ምናምን ሰክቶ ሲያዩ እኔ መቼ ሳይ ራሱን ስቶ የለም ከዛ አክሞ ራሱ ፈራ ከፈራ በኋላ ወደ ዱቦ ወሰድን ዱቦ ከሄደ በኋላ ዱቦች ራሱ በጣም ፈሩና ወደ ኦቶናይ ሪፈር አደረጉ ኦቶናይ ሪፈር አድርገን እዛ ያሰምን ያለን ዶክተሮቹ ይሄንን እኛ አንችልም ይሄ ምንድነው ስትሮክ ነው የሚባለው ይሄ ግፍት እዚህ ጋር ደም ፈሷል ውስጥ ደም ሲፈስ ኦፕራሽን የሚደረግና ኦፕራሽን የማይደረግ ሁለት አይነት አለ የሱ ኦፕራሽን የማይደረግ ነው አለ ከዛ በኋላ እኔ ወስኛ ወደ ዶክተር ቀለሙ ጋር ሄድኩት ዶክተር ቀለሙ ጋር ሄጄ እሱን ሰማክረው ይሄን ኦፕራሽን መደረግ አይቻልም ይሄ በራሱ ጊዜ ተዋል ፓራላይዝ ያደርጋል አለኝ ግን እሱ ቀኝ በኩሉ አይሰራም ፓራላይዝ ሆኗል ኦልሬዲ ከዛ በኋላ እዛ የሚከታተለው አይዲዮሎጂስት የሚባል ዶክተር አለ ኤም ራሱን ፓራላይዝ አርጎ ደሙ ከተስተካከለ በኋላ ወደ ቤቱ ይሄዳል እንጂ የመዳን እድል የለም ፓራላይዝ ሆኖ ይቀራል በዊልቸር ብራም ይራመዳል አልኖ ተስፋ አስቀረጡ ከዛ በኋላ ሌላ ምክር ፈለኩና ወደ ክርስቲያን ሆስፒታል ዶክተሩ ጋር ሄድኩት እኔ ሲያድ ኤ ኦፕራሽን የማይደረግ ስለሆነ እዚህ ጋር ኦቶና ላይ ተከታተላችሁ እሱ ከጨረሰ በኋላ ወደ ቤት ውሰዱ ተስፋ የለም ፓራላይዝ ይሆናል ተባለ ከዛ በኋላ እኛ ደግሞ ፓራላይዝ ማይሆን አይሞትን ተባባልና አምስት ሰው ሆነን ተሸክመን ወደዚህ ያመጣን ጌስት ሃውስ እዛ ከወሰድን በኋላ በአምስት ሰው ተሸክሞ የደረሰው ሐዋርያው ቅድም ብሏል 20 ሰከንድ ምናምን ብሏል ተፈውሳል ሞት በእናንተ ቤት አይሰራም ሞት አይሰራም ተፈውሳል አለ ወዲያው በአምስት ሰው ተሸክሞ የመጣ ሰውየው ብድግ ብሎ ቁጭ አለ ቆማችሁ ለጌታ ክብር ይሄን ላደረገው ለኢየሱስ ለታ ጭምጨባ ያለው ሰው እግዚአብሔር ያክብራችሁ
ና በጣም ብዙ ነገር ነው እኔ ብዙ መናገር ፈልጋለሁ በመጀመሪያ ደረጃ አዋሪ አስራለኝ በማገኘቴ በጣም ደስ ብሎኛል ያው በቲቪ ሁሌ ነው ማየው የክራይስት አርሚ ቸርች ጂሰስ ወንደርፉል ና ማርሰል ቲቪ በጣም ነው የምከታተለው እነኚህ ሶስቱ ልጆች ለሰዎች ለኛ እግዚአብሔር የሰጡናቸው ብዬ ግስት ትርፍሳት በነሱ ነው ማሳልፈው እንዴ በሰሞኑ ጂሰስ ወንደርፉል ላይ እዚህ ጋር ለመምጣት በጣም አቅደናል ማታ አልተኛውም በቃ አዋሪ አስራለኝ ዛሬ በአካል ላይ ነው በቃ ከሱ ጋር ዛሬ እገናኛለሁ ይያልኩ በናፍቆት ነበር እግዚአብሔር ሆይ ዛሬ አገኘኝ ስል ነበር ዛሬ ያገኘው እግዚአብሔር ይመስገን ለጌታ ክብር ለታ ጽብጻባ ደስ ያለው ሰው ቆይ እኔ ምን እስቲ ወደሱ አለስልኝ እኔ ምን ያንተ ሙያ ምንድነው አቤት ያንተ ሙያ ምንድነው እኔ አካውንታንት ነኝ ማለት የሂሳብ ባለሙያ የተማርከው ቅድም አንተ እንደምትለው ከሆነ መንደር ያለው ክሊኒክ ዱቦም ኦቶኖም ዶክተር ቀለሙ ጋር ክርስቲያንም ሁሉ ቦታ ሄዳችሁ ነበር የሰማችሁ መልስ አንድና አንድ ነው አይቻልም ኦፕራሽን ሊደረግ አይቻልም ፓራላይዝ ይሆናል ወድበት ይዛችሁ ትሄዳላችሁ አንችልም ነው ያሉት መልሶ ይሄ ነበር አዎ አራት ዶክተር ነው ያማከርኩት አራት ዶክተሩ እኛ አንችልም ደሙ አጀስት እናደርጋለን ግን ይሄ ውስጥ ያለውን ሲቲ ስካን አስተስተና በነግራችን ላይ ጭንቅላቱን ሲቲ ስካኑን በኮምፒውተር አስገብቻ እኔ ራሴ አይቻለሁ ውስጡ የፈሰሰ ደም አለ የሆነ ትንሽ ፈሳሽ ነገር አለች ሶሊድ ቢሆን ኦፕራሽን ተደርጎ ይወጣል ይሄ አልወፈረምና አይወጣም ስለዚህ ፓራላይዝ ያደርጋል ወደ ቤት ይዛችሁ ትሄዳላችሁ ነው የተባባልነው ኢየሱስ ጌታ ነው ማይቢ ከዚህ ጋር ተያይዞ በየሐኪም ቤት በየቤት ሰዎች ሽባ ሆኖ ያሉ ሰዎች አሉና እንደ ሽባ ሆኖ ተስፋ ቆርጦ ላሉ ሰዎች ምትለው ጉዳይ ካለ መልእክቴ በጣም እዚህ ቤት እግዚአብሔር እንደምሰራ ክብር እንዳለ እግዚአብሔር ይመስገን እሱን ሞቷል ይሞታል ተብሎ የሚጠባበቁ ሞጆ ከተማ ላይ ነው ያሉት የሱ ጓደኞች ከሱ ጋር የሚስሩት አስረት ሊሞት ነው ተብሎ ስልክ እየደወሉ በቃ 20 ቀን 17ም ቆጥሯል ሊሞት ነው አይድንም እያሉ ያወሩ የነበሩ ሰዎች ጓደኞች ሁሉ ነበሩ ግን እግዚአብሔር ይመስገን እዚህ ቤት እግዚአብሔር እንደምሰራ የእግዚአብሔር ክብር እንዳለ ከሐዋርያው ጋር እግዚአብሔር እንደምሰራ እኔ አንደኛው ምስክር ነን እኛ አንደኛው ምስክሮች ነንና እግዚአብሔር ይሰራሉ ተፈወሱ ተጠቀሙ ነው ምላቸው ለጌታ ክብር ለታ ጽብጻባ ደስ ያለው ሰው ሃሌሉያ ለሰው የማቻለ እግዚአብሔር ይቻላ እስቲ አነጃችሁን ዘርጉልኝ የምሰራ ጌታ ሁሉ ይሰራል የሱ ማይ ሰውነቱ ነበር በአንድ በኩል ሽባ ሊሆን የነበረው አሜን እጃችን ከፍ አርጎ ለእናንተ በህይወታችሁ ሽባ የሆነ የተኛው ነገር ከዛሬ ማታ ጀምሮ ይፈወሳል አሜን አካውንታችሁ ይፈወሳል አሜን ትዳራችሁ ይፈወሳል አሜን ልጆቹ ይፈወሳሉ አሜን እቅድ ይፈወሳል አሜን እስቲ አንድ ነገር ይፈወሳል ነገር ይፈወሳል ከሲ ቢቃማ ይባላል ያደረገ ነገር 2014 ላይ ነጋዶች ወደ መድረክ ወጣ አለ ነብይ እስራኤል ከዛ መድረክ ወጣው እኔ ነጋድም አይደለም ዝም ብዬ በቃው መድረክ ወጣው 5 ብር ግን ነበረች ኪስ ውስጥ ከዛ ጌታ ሆይ እሱ ራሱ ካነካ ራሱ ጫፍ ካነካ በቃ ለኔ ነገር ይሆናል ብዬ ነበርኩ ከዛ አምስት ብር ሰጣው ጫፉን አቆ በኢየሱስም ቢየን ሄርኩስ በሳምንቱ በቃ አንድ ልጅ ዳላላ ነበር ምልከስ አለ አቤት አልኩስ ቤስት ገዛለ አለ አው ገዛለ አልኩስ ለጌታ ክብር ለታ ጽብጻባ ደስ ያለው ሰው አው ገዛለ አልኩስ እኔ ምሰራው ግን መንግስም ሰራተኛ አይደለም ነጋዴም አይደለም ሊስትሮ ነው ምሰራው ከዛ በቲቪ በጣም ይከታተላለሁ ነብይ እስራኤል በጣም ወዳለሁ ከዛ በቃ ሁሌ ማገኝ ራስ ናፍቆ ነበር ከዛ መጣውና ነከርኩስ ሳምንት በሳምንት ናለ ቦታውን ታያለ አለ አው እሺ ይርኩስ ወድ ላይ በቃ እጄ ቦታውን አይቼ ዋጋም ሰምቼ በቃ እሺ በቃ በሁለት ወር ለለስቱ ጋፍ አልኩስ በየርኩስ ዳላላም ሶስት ነበር 80 ብር ነበር ከሳ ነሱን ምሳ ጋባስኩና በቃ ችግረልም እኔ ገብን አስገባለሁ አልኩት እሺ አለ ወለ ጎላ ከባበ
Gastos na kazo za gastos atakabena allo bete. Waga charras kuna metona geta hoy. Hi bota yene no. Hi ndinga antena na tikal biye bohwala is allo kuna herkus boton. Basamen wordarasena gimash brije yjerkus. Kaza bohala gimash brisatiche. Wulhulum charsha baka metona kaza bohala. زبر مسجد بيتين غلوم ترشة يراسة جاز قبب لقي ثاق بدلنا ثاق بتبا سو يالي يا لبا ازيب سمتا من ماينت كافيتاري لينيم ايدل مريت مياسكزا لراسة ام قانت جاني كيم نبرة منوراو ام مسبر نبرة كيسلاي نعاديو شوتو يالي يسألك نبرة انتنا نعادي ما ايدلو منك سرطان يا ما ايدلو بامنات مدرك واتاو كيسو استا مسبر نبرة كذا بول ايه باركة نبرة لبسون كنكو يساك على نجال بيا أمين يالله، أقعد أمينه كوهير كوين، بس أمين تو دلالو متو بيتي غزاله ويالين، سلعي أو غزاله ألكوتال، أكانتو لا مني منات بري اللو، سانتي مي اللو، أو غزاله بأمينة ألكونيال، إيش إندزاكو هنا، يهونا مريت على بيلو متى مات إيالين، هتجي أيوت، مريتون سايو يرينو بيا بأمينة وهاونس اللي يتألو كوين، منم كلا لبعت كماش برساتاو. سالكواي ملو ساتيچه آهون يبيت باربيت هونيالو يالناو لقيت أكبر أنت أكبر شباب دشيالوسو. باربيت يبيت أنت أمات غورتا. سلاسا سنت كيلو نبرج؟ سلاسا ولت كيلو نبرجنا. يزاري أمت إذا أواسا وسيجي أنت بقى هنول لحال تشلو لشال هيجي ألقات بقى كزام أون متاج سلسا ولت كيلو نشاهون بس هارا لقيت أكبر ألي تاجم شبال السيالو سي سي كوي سنت كيلو نبرج؟ سلاسا ولت كيلو نبرج እሱ የሚለቆ ከዙ የሳምባ ከዝ ነው የልብ ከዝ ነው ለትሞት ቀርባለች ከሞትና ከወት መካከለ ነበረች አንተ ጋር ጀ መጣው ብዙ ማልጸለክ ተፈውሰሻ አልክ እንደምን ወደ ቤት ደረሰ አሁን በጣም በቃ መራመድ ሁሉ እስከማትች ድረስ ትልቅ ሆና ልጅ ወልዳ ልጅ ማለለ አሁን ልጅ ወልዳ ነገ ሁሉ ቦታ ይዟልና وأنا أقول لك أن هذا هو المكان الذي يحصل عليه. آمين.